ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ዛሬ እንግዲህ የሬዲዮ ፕሮግራማችን ይጀምራል። ባልደረባ የአምሮት ከዚህ ትገኛለች። ጤና ይስጥልኝ አምሮት። ጤና ይስጥልኝ። እንግዲህ በዛሬው ቀን የምንወያይበት በወቅታዊ ጉዳዮች ላይ እንወያያለን። ከነዚህም መካከል በእስራኤልና በአሜሪካ አስተዳደር መካከል ያለውን ጉዳይ እንመለከታለን። በዛ ላይ ደግሞ በማህበረሰባችን ሰርግ ላይ ስለዚህ ጉዳዮች ደግሞ እንወያያለን። በሌሎችም ጉዳይ ከእናንተ ጋር አብረን ቆይታ እናደርጋለን። ቆይታችሁ ከኛ ጋር ይሁን። አብራችሁን ቆዩ።